ሁሉን እስካሴ ነው ሲያይ ሰጥለት አርጎ ማንንም ፋል እኛ ተቀላይ ይስተፈን አላል የስልጣን ተመኛ ቆም አቋራጭ ስለ ትግራይ በረካታ የሚያነሷቸው ነገሮች አሉ። ሴቶች እየተደፈሩ እንደሆነ፣ ንብረት እየተዘረፈ እንደሆነ፣ እዛ አካባቢ ያለው ተጨባጭ ሁኔታ ምንድነው የሚመስለው? ከጦርነት በኋላ ግን በሰፋፊ በስራ ፌደራል መንግስት መስራት የነበረባቸው ስራዎች ነበር። በተለይ ከርሶ ጋራ በተገናኘ የኤርትራ ወታደር ኢትዮጵያ አልገባም ብለው ተናግረዋል አይደል? እርሱ አልገባም ያሉበት ምክንያት ምንድነው? የኤርትራ ወታደሮች ወደ ኢትዮጵያ ዘልቆ ለመግባት የኢትዮጵያ መንግስት አጥያት አይደለም ብየንም ማምን አክሱም አከባቢ ወደ 200 ንጹሃን ዜጎች ላይ እርምጃ ወስደዋል እንደውም የጅምላ ጭፍጨፋ ነው ሁሉ ሊባል ይችላል የሚል አንድ ሪፖርት ወጥቷል ህዝብ እንደዚህ እየተገደለ ነው የሚል ነገር አለ ከዚህኛው ጋራ ምናልባት የሚጣረስ አይደለም እነሱ ወደ ጫካ እየሸሹ ንጹሃን ዜጎች ይመሳረ በማሳጠቅ ከበሻቢያ ወታደሮች ጋር እንዲዋጉ አድርገዋል ነው ወይ ከኢትዮጵያ መከላከያ ሰራዊት አድርገዋል ነው የሚል ከዚህ ተያይዞ ነው ንጹሃን ሲው እንደሞቱ ሰምቻለሁ አሁን ያለው ሁኔታ ግን በዛ ደረጃ ቀላል ነው ወይ ነገሩ ከጊዜ ወደ ጊዜ ያያየን ያለ ነው እንደ አይነት ቦታ ላይ ታጣቂዎች የህዋት ታጋዮች ይሄን አይነት እርምጃ ወሰዱ ሲባል ይታያልና በየገደሉ በየጉድጓዱ ደብቆ የሚንቀሳቀስ 20 30 ሊኖር ይችላል ልክ አሁን ዩኒቨርሲቲ አይነት ተማሪዎች በሚንቀሳቀሱበት የየማን አይነቱ ግለሰብ በሚንቀሳቀስበት ጊዜ መንግስት ይሄ ቦታ ሪስክ ያለው ቦታ ነው አትንቀሳቀሱ የማለት የትግራይ ይሄ አስተዳደሩ ግዜ አስተዳደሩ እንደዚህ አይነት ነገሮችን ያደርጋለሁ የትግራይ ህዝብ በኢትዮጵያዊነቱ እንዲደራደር እና ኢትዮጵያዊነቱ ጥያቄ ምልክት እንዲገባ በተደጋጋሚ ሰርቷል ትቤል ስቲል አሁን ሙተው እየሰራ ነው የትግራይ ህዝብ አሁን ላይ ኢትዮጵያዊነት ለኔ ምን ነው የሚል አቋም ላይ አለ የሚል ቅርብ ግዜ አንድ ኢንተርቪው ሰምተናል እሱ ነገር የእውነት ነው ወይ እርሶ ህዝብ ማከል ተዘዋውሮ ሲመለከቱ ህዝቡ ጋር ያለ ስሜት ይሄ ነው ወይ ክፍተት አለ ይሄን ክፍተት መስራት አለበት ብየንም ማምን አሁን የመጣው መንግስትም ደሞ እንደ ወራሪ ኮንሲደር የማድረግም ነገር ሊኖር ይችላል እኚህ ሁሉ አይነት ችግሮች አሉ የትግራይ ህዝብ ላይ ማይካድ ማለት ነው ሊደገፍ የሚገባ እንደሆነ ያስብን ግን ይሄ ሁሉ ችግር በምን ምክንያት ደረሰብኝ ብሎ ያስባል የትግራይ ህዝብ እኔ በነበርኩበት ያረጋግጥኩት ከምንም ጊዜ በላይ ኢትዮጵያዊነቱን ያረጋግጠ ዘንድሮ ነው ያመንኩት የትግራይ ህዝብ ሊጠቀም የሚችለው በምን አይነት መልኩ ነው የሚለውን እናንሳ የኤርትራ ህዝብ በትግራይ ተነሳ ብሎ ለትግራይ ህዝብ ሌላ በቀል ማነሳሳት ወይ በአማራ ህዝብ እንደዚህ ተነሳ ሌላው ብሔር በሌላው እንዲነሳ ይሄ የት ነው የሚያደርሰው ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ የኛ ነገር